አሽ ተመልካቾች የሳቱን የቢዝነስ ዜናዎች ወደ እናንተ እናደርሳለን። መሐመድ አልቃድ ነኝ። በቅድሚያ በ2014-15 የምርት ዘመን የአፈር ማዳበሪያ በማጓጓዝ ሂደት ለተሳተፉ ባለድርሻ አካላት የምስጋናና የእውቅና መርሃ ግብር ተካሄደ። በመርሃ ግብሩ ላይ የተገኙት የግብርና ሚኒስትሩ አቶ ዑመር ሁሴን አርሶ አደሩ የግብርና ቴክኖሎጂን በመጠቀም ምርቱን እንዲያሳድግ የማዳበሪያ አቅርቦት ትልቅ ድርሻ አለው ብሏል። ሚኒስትሩ ማዳበሪያ በማጓጓዝ ረገድ የጎላ አስተዋጽኦ ለነበራቸው የከባድ መኪና አሽከርካሪዎች፣ ለትራንስፖርትና ሎጂስቲክ ሚኒስቴር፣ ለኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት፣ ለኢትዮጵያ ብሔራዊ ባንክና ሌሎች ተዋንያን ምስጋና አቅርበዋል። የኮሮና ቫይረስ፣ የውጭ ምንዛሬ እጥረት፣ የሩሲያ እና ዩክሬን ጦርነት ለዓለም የማዳበሪያ ዋጋ መናር ዋነኛ ምክንያት ቢሆንም በተለያዩ ተቋማት ቅንጅታዊ አሰራር ለምርት ዘመኑ በቂ ማዳበሪያ ማድረስ መቻሉንና ወደፊትም በልዩ ትኩረት ይሰራል ነው ያሉት። የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ዋና ስራ አስፈጻሚ አቶ ሮባ መገርሳ በበኩላቸው ድርጅቱ ማዳበሪያ በባህርና በየብስ በማጓጓዝ ረገድ የአንበሳውን ድርሻ እየተወጣ መሆኑን ገልጸው በ2014 የምርት ዘመን 1.3 ሚሊዮን ቶን ማዳበሪያ ተጓጉዞ ወደ ሀገር ቤት ገብቷል ብለዋል። ዘገባው የኢትዮጵያን ፕሬስ ድርጅት ነው። የአዲስ አበባ ከተማ አስተዳደር የኑሮ ውድነትን ለማቃለል የገበያ ማረጋጋትና የገበያ አሻጥርን እየተከላከለ መሆኑን አስታወቀ። የአዲስ አበባ ከተማ አስተዳደር የኢኮኖሚ አሻጥርና የኑሮ ውድነትን መከላከል ግብረ ኃይል የዘመን መለወጫ የገበያ አቅርቦትን ገምግሟል። የከተማው ምክትል ከንቲባ አቶ ጃን ጥራር አባይ በዘመን መለወጫ የገበያ አቅርቦትና የገበያ ዋጋ የታዩ ችግሮችን ለመፍታት ከክልል አምራቾች፣ ከማህበራትና ከባዛር ጋር በማስተሳሰር በዓሉ በሰላም እንዲጠናቀቅ መደረጉን ገልጸዋል። በስኳርና በሲሚንቶ ላይ የገበያ አሻጥር የፈጸሙ ግለሰቦች ላይም ሕጋዊ እርምጃ እየተወሰደባቸው መሆኑን በግምገማው ተገልጿል። ለመጪዎቹ የመስቀልና የኢሬቻ በዓላትም ከባለፈው በዓል ተሞክሮ በመውሰድ በቂ የምርት አቅርቦት እንዲኖር እየተሰራ መሆኑን አቶ ጃን ጥራር አብራርተዋል። የዘመን መለወጫ በዓል ላይ የምርት አቅርቦት ላይ በርካታ ስራዎች ቢሰሩም በመጪው በዓላት የምርት ዋጋን ለመቀነስ በትኩረት መሰራት እንዳለበት አቶ ጃን ጥራር ማሳሰባቸውን ከስራና ኢንተርፕራይዝ ኢንዱስትሪ ልማት ቢሮ ያገኘነው መረጃ ያመላክታል። አሁን ወቅቱ የ2015 የመማር ማስተማር የሚጀመርበት ጊዜ ነው። የደብተር ፍላጎትም በዚህ ጊዜ ይጨምራል። በደብተር ዋጋ መጨመር ምክንያት መቸገራቸውን በአዲስ አበባ ኢቲቪ ያነጋገራቸው ነዋሪዎች ገልጸዋል። የኢንዱስትሪ ግብዓት ልማት ድርጅት በበኩሉ ደብተርን በተመጣጣኝ ዋጋ እያቀረበ መሆኑን አስታውቋል። ዓለም ይልፉ ተጨማሪ አላት። ወይዘሮ ማርታ መስፍን የአዲስ አበባ ነዋሪ ሲሆኑ የቤት እመቤት በመሆናቸው በአሽከርካሪነት የሚሰሩ ባለቤታቸው የሚያመጡትን ገቢ እየጠበቁ ነው 3 ልጆቻቸውን የሚያሳድጉት። ይሁንና ለልጆቻቸው ለትምህርት ቤት የሚያስፈልጋቸው ቁሳቁሶች፣ በተለይ ደግሞ በደብተር ዋጋ መናር መቸገራቸውን ይገልጻሉ። አሁን ለአንድ ደብተር እንኳን የምናወጣው ወጪ በጣም ከባድ ነው። 75 ብር ነው የሚሸጠው። ደርዘን ደብተር 750 ብር፣ 720 ብር ይሸጣል እና እጅግ በጣም ይከብዳል። አስቢው፣ ደብተር አለ፣ ከደብተር በኋላ ደግሞ ቦርሳ አለ፣ እስራስ እስክሪብቶ ስትይ ደግሞ ወጪው ትንሽ ይከብዳል። ከአዲስ ዓመት ማግስት ተማሪዎች ትምህርት ለመጀመር ቀን የሚጠባበቁበት፣ ወላጆች ደግሞ ልጆቻቸውን ወደ ትምህርት ቤት ለመሸኘት ዝግጅት የሚያደርጉበት ነው። የደብተር ፍላጎትም የሚጨምርበት ነው። አምና 430 ብር እንገዛ ነበር። አሁን 800 ብር 850 ብር ነው የሚባለው። እኔም አሁን 3 ልጆች አሉኝ። 2ቱ ተማሪዎች ናቸው። ደብተር አለ፣ ቦርሳ አለ፣ ምሳቃ፣ በጣም ብዙ እስራስ አለ። እስራስ በአቅሙ ጨምሯል። በየለት አሁን ዛሬ ሄደሽ ነገ ልገዢ ስትሄጂ ጨምሮ ነው የምታገኘው። አሁን ዛሬ የገዛሽውን ነገ አታገኘው። እየጨመረ ስለሚሄድ አስተያየት ቢደረግ በዚህ ላይ ጥሩ ነው። በትምህርት መከፈት ዋዜማ ነዋሪውን እያስጨነቀ የሚገኘው የደብተር ዋጋ አማራጭ መፍትሄን የሚሻ በመሆኑ የኢንዱስትሪ ግብዓቶች ልማት ድርጅት ኤግልድ በአዲስ አበባና በክልሎች ባሉ ቅርንጫፎቹ ገበያው ላይ ካለው በቅናሽ ዋጋ እያቀረበ ይገኛል። በዚህ ዓመት በመላ ሀገሪቱ ባሉ ከ80 በላይ ባሉ ቅርንጫፎቻችን እና በተለይም አዲስ አበባ ላይ በበቂ ሁኔታ ደብተራ በማቅረብ ለህብረተሰቡ በቅርንጫፎቻችን አማካኝነት ለህብረተሰቡ በማከፋፈል ላይ እንገኛለን። ይሄ ደብተር አቅርቦት ከሌላው መደበኛ ገበያ ስርዓት ጋር ሲነጻጸር
ከፍተኛ ልዩነት አለው። አላማችን ገበያ ማረጋጋት ህብረተሰብን ማገልገል በመሆኑ ገበያ ላይ ከ75 እስከ 80 ብር ይሸጣል ተብሎ የሚታሰብ ደብተር ጥራቱን የጠበቀ ተማሪዎች የሚወዱት ለትምህርት ስራቸው ምቹ የሆነ ደብተር ወደ ሀገር ውስጥ በማስገባት በአሁን ሰዓትኛ በ48 ብር እየሸጥን እንገኛለን። አዲስ አበባ ላይ ወደ 7 ቅርንጫፎች አሉ። እነዚህ ቅርንጫፎች አማካኝነት እየሸጥን ነው። በኦልሞስት ሁሉም በሚባሉ ክልሎች በአማራ ክልል፣ ኦሮሚያ ክልል፣ ደቡብ ክልል ባሉን ሁሉም ቅርንጫፎቻችን አማካኝነት ደግሞ ተመሳሳይ ሁኔታ ምርቱን አቅርበን ህብረተሰብን እያገለገል አወንታዊ ግብረ መልስ እያገኘ ነው። በቅናሽ ዋጋ ደብተርን ለነዋሪው ማከፋፈል ለአንዳንዶች አማራጭም እፎይታም ሰጥቷል። እዚህ የመጣሁት ደብተር ለመግዛት ነው እና ማለት እዚህ የውጭ ላይ መግዛት ነበረ፣ ግን ከውጭና ከዚህ ባለው እዚህ በጣም የተመጣጠነ ዋጋ ነው። በጣም ማለት አሪፍ ነው። ለውጭ ላይ ለምሳሌ እዚህ 49 ብር ነው አንዷ ማለት በዋጋ ውጭ ላይ ብንጠይቅ ብናየው እንደምናየው 67 ብር ምናምን ነው የሚባለው። እና ያው ለቤተሰብ ለልጅ እናቶች ምናምኖቹ በጣም አሪፍ ነው ብዬ አስባለሁ እዚህ ማለት ነው። እና አሪፍ ነው፣ ተጠቃሚዎች ነን። ያው ከዚህ ነው የምንገዛው። ወደ ውጭ የቢዝነስ